በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች፣ በየቦታው ሆናችሁ ይህንን መርሃ ግብር የምትከታተሉ እንደምንሰነበታችሁ፣ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን ከያለንበት በፍቅር ስቦ በረድኤት አቅርቦ በምሕረቱ በቸርነቱ የሚጠብቀን ቅዱስ ቃሉን እንድንሰማ የሚያነቃን የሚያተጋን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህርያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ከተለዩ የተለየች ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከቅዱስ መስቀሉ ረድኤት በረከት ከጻድቃን ከሰማዕታት ከደናግል ከመነኮሳት ከነቢያት ከሐዋርያት ከቅዱሳን መላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯም በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ እግዚአብሔር ይፈቅድ ብንኖር ከዛሬ ጀምሮ አምላክን ስለወደደች በድንጋሌ ስጋ በድንጋሌ ነፍስ ስለጸናች ስለ ክብርት እመቤታችን ቅድስት ድንግል ማርያም በነገረ ማርያም ትምህርት በሐዲስ ኪዳን እመቤታችን ቅድስት ድንግል ማርያም የተገለጠችበትን የምንማርበት ክፍለ ጊዜ ይሆናል። አምላካችን እግዚአብሔር የራቀውን አቅርቦልን የቀረበውን አከናውኖልን የረቀቀውን አጉልቶልን ምስጢሩንና ማስተዋሉን ይግለጥልን። የገለጠልንን የምንጠቀምበት የምንጠቅምበት ያድርግልን። የእመቤታችን አማላጅነት የቅዱሳን ሁሉ ጸሎት የመላእክት ፈጣን ተራዳይነት ከሁላችንም ጋር ይሁን። ባለፈው ለተከታታይ ሳምንታት ለተከታታይ ወራት ማለት ይቻላል ስለ እመቤታችን ስለ ቅድስት ድንግል ማርያም በነገረ ማርያም ትምህርት በብሉይ ኪዳን በአበው ቀደምት ምሳሌዋን በዘመነ ነቢያት ደግሞ የተነገረላትን ትንቢት አንስተን በስፋት በምልዓት እግዚአብሔር እንደገለጠልን መጠን ስለ እመቤታችን ክብር፣ ንጽህና፣ ቅድስና፣ ዘላለማዊ ድንግልና የአምላክ እናት ስለመሆኗ ሰምተን ነበር። አሁን ደግሞ እንደ እግዚአብሔር ፈቃድ በሐዲስ ኪዳን በቅዱስ ወንጌል ስለ እመቤታችን ስለ ቅድስት ድንግል ማርያም ሐዋርያት አባቶቻችን የጻፉትን በቅዱስ ወንጌል ያለ የተገለጠ ክብሯን እንነጋገራለን ማለት ነው። ለመግቢያ ያክል እንግዲህ አሁን የትምህርቱ መጀመሪያ ሐዲስ ኪዳን ነው። ሐዲስ ኪዳን ኪዳን ውል ስምምነት ነው። ሐዲስ ካለ ዘንድ ብሉይ መኖሩን ያመለክታል። በዘመነ ኦሪት የነበረውን ብሉይ ኪዳን ብሎ ያ ለአበው ቀደምት ስብ እያጤሱ ደም እያፈሰሱ እግዚአብሔር በተስፋ የሰጣቸውን ኪዳን ይሄኛው ደግሞ ለስም አጠራሩ ክብር ምስጋና ስግደት ይግባውና የባህሪ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ስጋው በክቡር ደሙ የመሰረተው እርሱ ባለቤቱ በማቴዎስ ወንጌል በምዕራፍ 26 ላይ የተናገረው ይሄ ሐዲስ ኪዳን ደሜ ነው ብሎ በደሙ ፈሳሽነት የመሰረተውን ከዚህም በኋላ ሊመጣ ሌላ ሕግ የሌለውን ፍጽምት የሆነች ሕግ የሐዲስ ኪዳንን ነገር ነግሮናል። ሐዲስ ኪዳን ወይንም ደግሞ ይሄኛው ያኛውን ያደሰው ይሄኛው ኪዳን ሌላ ኪዳን የማያስከትል ይሄኛው ኪዳን አምላካችን እግዚአብሔር በግልጥ ትንቢተ ነቢያትን የፈጸመበት ዓለሙ ራሱ ከሁለት የተከፈለበት ከክርስቶስ ልደት በፊት የነበረው ዘመን ዓመተ ፍዳ ዓመተ ኩነኔ ተብሎ 5500 ዘመን የሚቆጠርበት ይሄኛው ዘመን ደግሞ ዓመተ ምሕረት ዓመተ ስጋዌ
አምላካችን እግዚአብሔር ከመቤታችን ከቅድስት ድንግል ማርያም ሰው ሆኖ ዓለሙን ያዳነበት ዓመተ ምሕረት ተብሎ የሚነገርበት ነው። እንግዲህ በዚህ በዓመተ ምሕረት ይሄኛው ሐዲስ ኪዳን እንዲመጣ እንደ እንግዳ ደራሽ እንደ ወፍ ዘራሽ ዝም ብሎ የሆነ አይደለም። አስቀድሞ ትንቢት ተነግሯል። ትንቢተ ኤርምያስ ምዕራፍ 31 ቁጥር 31 ላይ ነቢየ እግዚአብሔር ቅዱስ ኤርምያስ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል የሰራዊት ጌታ እግዚአብሔር። እንግዲህ ከሕዝብም ከአሕዛብም ከእስራኤልም ጋራ እግዚአብሔር የሚገባ ሐዲስ ኪዳን በደሙ ፈሳሽነት በስጋው መስዋዕትነት የምትመሰረት ፍጽምት የሆነች ሕግ ናት። ትንቢተ ኢሳያስ ምዕራፍ 60 ቁጥር 11 ላይም ነቢዩ ኢሳያስን እንዲህ ሲል እናገኘዋለን። እነሆ ለድሆች የምስራች ሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል። ይህንንም ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 4 ከቁጥር 17 እስከ 19 ወደ ቤተ መቅደስ ገብቶ በጸሐፍትና በአይሁድ ካህናት መካከል የሚነበበውን ጥቅልል ሰጡት። ያንን ጥቅልል ሲያነብ የነቢዩ ኢሳያስን ቃል እንዳነበበ እነሆ የነቢዩ ኢሳያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ ወጣ ዘንድ የተወደደችንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። እርሱም ቁጥር 21 ላይ እነሆ ይህ መጽሐፍ ዛሬ በጆሯችሁ ተፈጸመ አላቸው ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህቺ ሐዲስ ኪዳን ቅዱስ ኢሳያስን እግዚአብሔር እንዳናገረው ያናገረውንም በስጋ ማርያም ተገልጾ እንደፈጸመ ለድሆች የምስራች የሚሰበክበት ድሆች የተባሉ አዳምና ልጆቹ ናቸው። ድህነታቸው ከባለጸግነት ወደ ድህነት የወረዱት ከገነት ወደ ምድረ ፋይድ ከገነት ወደ ሲኦል ከልዕልና ወደ ትህትና የወረዱት በዚህ ምክንያት የጸጋ ልብሳቸውን ተገፈው በኃጢአት በበደል ይኖሩ ነበርና የምስራች እንዲሰበክላቸው ይህቺ ወንጌል የምስራች ትባላለች። ዲያብሎስ እንደተሻረ ወልደ እግዚአብሔር እንደነገሰ ኃጢአት እንደጠፋች ሞት እንደተሻረ የሰው ልጆች ትንሣኤ እንዳላቸው የተሰበከባት ስለሆነ ለእውሮች ማየትን በተአምራት እውራንን ያበራባት ይህች ወንጌል የተቀደሰች ናት። በትምህርትም አይነ ልቦናቸው የታወረባቸውን በአምልኮ ጣዖት እግዚአብሔርን ባለማወቅ በድንቁርና ይኖሩ የነበሩትን አይነ ልቦናቸውን አብርቶ ወንጌል ተሰብኮላቸው አምነው ክርስቶስን አምነው ለእርሱ እንዲገዙ ያደረገች ደግሞ የተጠቁትን ነፃ ወጣ ዘንድ የተጠቁ አዳምና ልጆቹ ናቸው። አጥቂዎች የተባሉ እርኩሳን መናፍስት አጋንንት ናቸው። በእግራቸው ደግጠው በእጃቸው ጨብጠው የሰውን አእምሮ እንደ ሜዳ ልቦናውን እንደ ዙፋን ሰውነቱን እንደ ድንኳን አድርገው ነግሰውበት ይኖሩ ነበርና እነርሱን እርኩሳን መናፍስት አጋንንትን በደሙ ፈሳሽነት በስጋው መስዋዕትነት በመስቀሉ ራሳቸውን ቀጥቅጦ ከሰው ልጆች ልቦና አርቆ ነፃ አውጥቶናልና የተወደደችንም የጌታ ዓመት እሰብክ ዘንድ ይቺ የተወደደች የጌታ ዓመት ተብሎ የተነገረላት ዓመተ ምሕረት ዓመተ ስጋዌ ናት። ይህችን በስጋ ማርያም ተገልጦ እንዲሰብካት ቅዱስ ኢሳያስን እግዚአብሔር አናግሮታል። ስለዚህ ወንጌል ወይንም ይሄ ሐዲስ ኪዳን ለሰው ልጆች ድህነት ሆና የተሰጠች ዲያብሎስ እንደተሻረ ወልደ እግዚአብሔር እንደነገሰ ሞተ ስጋ ሞተ ነፍስ እንደጠፋ ለሰው ልጆች ድህነተ ስጋ ድህነተ ነፍስ እንደተደረገላቸው በሲኦል በመንጸፈ ደይን በመቃብር እንደማይቀሩ ሙስና መቃብር እንደጠፋላቸው እርሱ ባለቤቱ ሙስና መቃብርን አጥፍቶ ትንሳኤያችንን አውጆ ያስተማራት ናት። ይህቺ ወንጌል ለመሰራቷ መሰረት ከእመቤታችን ከቅድስት ድንግል ማርያም የተገኘ የባሕርይ አምላክ ኢየሱስ ክርስቶስ ነው። ስለዚህ እንደ በነቢያት ዘመን እንደነበረው በአወ ቀደምት ዘመን እንደነበረው በምሳሌና በትንቢት አይደለም፣ በግልጽ የእመቤታችን የቅድስት ድንግል ማርያምን ክብር
ገናንነት፣ ንጽህና፣ ቅድስና፣ ዘላለማዊ ድንግልና በቅዱስ ወንጌል ተጽፎ ተመስክሮ እናገኘዋለን። ወንጌልን ሐዲስ ኪዳንን ስናስብ በዚህ ከጨለማ ወደሚደነቅ ብርሃን መውጣታችንን ከዓመተ ፍዳ ከዓመተ ኩነኔ ወጥተን ዓመተ ምሕረት ዓመተ ስጋዌ መቁጠራችንን ስናስብ ለዚህ መሰረቱ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ናት። አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ ትመስሊ ፊደለ ወተወልዲ ወንጌለ ወታገምሪ መስቀለ ብሏታል። አንቺ ፊደልን ትመስያለሽ፣ በንጽህና በቅድስና የተጻፈች ፊደል ድንግል ማርያም ናት። ደግሞ ወንጌልን ትወልጃለሽ፣ ወንጌል የምስራች ናት። የምስራች ወንጌል የሰበከልን የሰራልን በደሙ ፈሳሽነት ያጸናልን የባህሪ አምላክ ኢየሱስ ክርስቶስን የወለደች እመቤታችን ቅድስት ድንግል ማርያም ናት። ይህንን አባ ጊዮርጊስ በመንፈስ ቅዱስ ተገልጦለት በሰዓታት ድርሰቱ እመቤታችን ቅድስት ድንግል ማርያምን እንዲህ አድርጎ ገልጧታል። ስለዚህ ወንጌል ስንል የምስራችን ስንሰብክ የእመቤታችን የቅድስት ድንግል ማርያም ንጽህናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ፣ የአምላክ እናት መሆኗ፣ አምላክን በድንግልና ጸንሳ በድንግልና መውለዷ፣ ከዚያም በድንግልና ለዘላለም ጸንታ መኖሯ በግልጥ የተነገረበት ክብሯ፣ ገናንነቷ፣ ንጽህናዋ፣ ቅድስናዋ የተመሰከረበት መጽሐፍ ነው። እንግዲህ በዚህ በሐዲስ ኪዳን መንፈስ ቅዱስ ገልጦላቸው ጸሐፍቱ ቅዱሳን አባቶቻችን ሐዋርያት ናቸው። ከሰብአ አርድእትም ጸሐፊዎች አሉ። እነርሱ ወንጌልን ጽፈዋል። በዚህ በጻፉት ወንጌል ግን የጌታን ነገር ገልጠው ሲናገሩ ጌታ የተገኘባት የእመቤታችን የቅድስት ድንግል ማርያምን ነገር አምልተው አስፍተው አጉልተው ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረዋል። እግዚአብሔር ይፈቅድ ብንኖር እንግዲህ ከዚህ በኋላ በዚህ ክፍለ ጊዜ ስለ እመቤታችን ስለ ቅድስት ድንግል ማርያም በሐዲስ ኪዳን በቅዱስ ወንጌል የተጻፈውን የምንመለከትበት ይሆናል። ለቅዱሳን አባቶቻችን ሐዋርያት የገለጠ እግዚአብሔር መንፈስ ቅዱስ ለእኛም በእናቱ በድንግል ማርያም አማላጅነት መድኃኔ ዓለም ኢየሱስ ክርስቶስ ለሐዋርያት የገለጠውን በወንጌል የተጻፈ ክብሯን፣ ገናንነቷን፣ ንጽህናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋን አምነን በረከት ረድኤት እንድናገኝ እንዲገልጥልን ቅዱስ ፈቃዱ ይሁን። ነቢየ እግዚአብሔር ቅዱስ ኢሳያስ በትንቢቱ በምዕራፍ 1:9 ላይ የሰራዊት ጌታ እግዚአብሔር ዘር ባያስቀርልን እንደ ሰዶም በሆን ገሞራን በመሰል ነበር ብሎ የሰራዊት ጌታ ልዑል እግዚአብሔር ያስቀርልን ንጽሕት ዘር አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም እንደሆነች መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ ንጽሕት ዘር በአዳም የወደቀ መርገም ያልወደቀባት ንጽሕት ዘር እርሷን እመቤታችን ቅድስት ድንግል ማርያምን ባያስቀርልን ኑሩ። አሁን በዚህ ዘመን ዘመኑ ተለውጦ ሐዲስ ሆነ ሐዲስ ኪዳን ነው ብለን መስበክ ባልተቻለንም ነበር። በመንጸፈ ደይን በሲኦል በእግር አጋንንት እየተጠቅጠቅ በቀረን ነበር። ይሄ እንዳይሆን ግን ቸር እግዚአብሔር ጸባኦት እግዚአብሔር ንጽሕት ዘር ድንግል ማርያምን አስቀረልን። ይህች ንጽሕት ዘር ከቅዱስ ኢያቄም ከቅድስት ሐና በነገረ ማርያም እንደተጻፈ ነሐሴ 7 ቀን ተጸንሳ በእግዚአብሔር ፈቃድ በመላከ ብስራት በቅዱስ ገብርኤል አብሳሪነት ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳለች። በስዕለት ያገኟት ስለነበረ እግዚአብሔር ልጅ ቢሰጠን እርሷን ለሰጠን ለእግዚአብሔር እንሰጣለን ብለው ወንድም ቢሆን ሴትም ብትሆን ስዕለት ተስለው ነበርና ድንግል ማርያምን 3 ዓመት በንጽህና በቅድስና ሲያሳድጓት ከቆዩ በኋላ ወስደው ለእግዚአብሔር ሰጥተውታል። የሰጠ ቢነሳ የለበት ወቀሳ ብለው ለእግዚአብሔር የተሳሉትን ልጅ ማግኘት እንሰጥሃለን ብለውት ነበርና ወስደው ለእግዚአብሔር ሰጥተውታል። እመቤታችን ቅድስት ድንግል ማርያም መቅደስ፣ አማናዊት መቅደስ፣ እድገቷ በቤተ መቅደስ ነው። በዚያ በቤተ መቅደስ ምን እናበላታለን ምን እናጠጣታለን ብለው ሲጨነቁና ሲጠበቡ እግዚአብሔር የመላእክት አለቃ ቅዱስ ፋኑኤልን ህብስተ ሰማያዊ ጽዋ ሰማያዊ አስይዞ በሕዝብ ሁሉ ፊት ተገልጦ እንዲታይ አድርጎታል ይላል። ያን ጊዜ ሊቀ ካህኑ ለእኔ የተሰጠ ለእኔ የመጣ ክብር ነው ብሎ ሊቀበል በቀረበ ጊዜ ለእሱ የመጣ ስላልነበረ ነጥቆት ወደ ሰማይ ወጥቷል። ሌሎችም እንደየክብራቸው ሲሄዱ ረበበ እንጂ ግን አልወረደም። ኋላ ቅድስት ሐናን
የእግዚአብሔር ፈቃዱ አይታወቅም። ለእናንተ የመጣ በረከት ሊሆን ስለሚችል ልጅሽን ይዘሽ ከሰው ተለይተሽ ለብቻሽ ሁኚ አላት። ቅድስት ሐና ድንግል ማርያምን ይዛ ከሰው ስትለይ መልአኩ ወረደ፣ ግን ረበበ እንጂ ያንን ኅብስተ ሰማያዊ ጽዋ ሰማያዊ አልመገባትም። ስለዚህም ሐና ፈቃድ እግዚአብሔር ምን እንደሆነ አይታወቅም፣ እሷን አንቺ ለብቻዋ ትተሽ ወደ እኛ ነይ አሏት። ቅድስት ድንግል እመቤታችን ማርያምን ትታ ቅድስት ሐና ወደ ህዝቡ ስትቀላቀል ድንግል ማርያም የሶስት ዓመት ብላቴና ድንኩል ድንኩል እያለች እናቷን ስትከተል መልአኩ ወርዶ ከሰው ቁመት ክንድ ከስንዝር ከፍ አድርጎ መልዕልተ ፍጡራን ናትና እርሷን በክብር የሚመስላት በጸጋ የሚተካከላት የለምና ከነገደ መላእክት ከቅዱሳን መላእክትም ከነገደ ከደቂቀ አዳምም ቢሆን እመቤታችን በክብር የሚመስላት በጸጋ የሚተካከላት የለምና ከሰው ቁመት ክንድ ከስንዝር ከፍ አድርጎ መልዕልተ ፍጡራን መተተ ፈጣሪ መሆኗን ክብሯን ገልጦ አንድ ክንፉን አነጥፎ አንድ ክንፉን ጋርዶ እመቤቴ ደጅ ባስጠናሁሽ ይቅር በይኝ ብሎ መግቧት ተሰውሯል። የምግቧ ነገር ከተያዘ ከሰው ምን ያጋፋታል ብለው ድንግል ማርያምን ወደ ቤተ መቅደስ አስገብተዋታል። በዚያ በቤተ መቅደስ ሐርና ወርቁን እያስማማች እየፈተለች ደግሞ ቤተ መቅደሱን እያገለገለች እየጸለየች በቤተ መቅደስ 12 ዓመት ተቀምጣለች። ቅዱስ ያሬድ በአንቀጸ ብርሃን ድርሰቱ እንደመሰከረ 12 ዓመት በቤተ መቅደስ እመቤታችን በስራ ፈት ልማድ አይደለም ትጸልያለች። መጽሐፈ ኢሳያስ ትመለከት ነበር፣ ደግሞ ታገለግል ነበር። ሐርና ወርቅ እያስማማች ለቤተ መቅደስ የሚሆነውን መጋረጃ ትፈትል ነበር፣ ትሰራ ነበር። በቤተ መቅደስ በስራ ፈት ልማድ መኖር እንዳይገባ እመቤታችን ቅድስት ድንግል ማርያም ማሳያ ናት። ቤተ መቅደስ ለአገልግሎት፣ ቤተ መቅደስ ለእግዚአብሔር ለመገዛት ለመጸለይ መሄድ እንዲገባ በቤተ መቅደስ እድገትም እንዳለ እመቤታችን ማሳያ ናት። መላእክት መጥተው ያረጋጓት ነበር። ከመላእክት ጋር መላእክት እያረጋጓት በቤተ መቅደስ ኖረች። ስለዚህ ልጆቻችንን ቤተ መቅደስ ማሳደግ እንዲገባ የድንግል ማርያም ሕይወት ያሳያል። ልጆቻችን ብቻ አይደሉ፣ እኛም ራሱ በቤተ መቅደስ መኖር በቤተ መቅደስ ማደግ መንፈሳዊውም ስጋዊም ሕይወታችን ከመቅደስ የተለየ ሕይወት እንዳይሆን የእመቤታችን የቅድስት ድንግል ማርያም ሕይወት ያሳያል። በዚያ በቤተ መቅደስ 12 ዓመት እሷ ቤተ መቅደስ ስትገባ የቤተ መቅደሱ መዓዛ ተለወጠ። ስብ የሚያጤሱበት ደም የሚያፈሱበት መቅደስ መዓዛው ድንግል ማርያም ስትገባ መዓዛው ተለወጠ። እርሷ የንጽህና የቅድስና ምንጭ ናትና፣ ስለዚህ በዚያ በቤተ መቅደሱ እንዲህ ባለ ግብር ስትኖር 12 ዓመት ከእናት ከአባቷ ቤት የነበረውን 3 ዓመት ደምረው 15 ዓመት ሲሆናት ቤተ መቅደሳችንን ታሳድፍብናለች፣ ልማደ አንስት ታደርሳለችና ከቤተ መቅደስ ትውጣ አሉ። ሊቀ ካህኑ ገብቶ እንዴት ትሆኚ እንዲህ ብለዋል፣ እንዴት ይሻላል አላት። እኔ ምን አውቃለሁ፣ አንተ ወደ ፈጣሪህ አመልክትልኝ አለችው። እርሱ ወደ ፈጣሪው ሲያመለክት ሚስቶቻቸው የከሞቱባቸው ከነገደ ይሁዳ የተወለዱትን በትራቸውን ሰብስበህ በሕዝብ ፊት አስቆጥረህ በቀዳማይ ሰዓተ መዓል ሌሊት አስገብተህ በቀዳማይ ሰዓተ መዓል ታወጣው፣ እኔ ምልክት አሳያለሁ ብሎ እግዚአብሔር መልአኩን ልኮ ነገረው። እርሱም በአዋጅ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ ሌሊት ሊያወጣው ሊጸልይበት በትራቸውን አስቆጥሮ አስገባው ይላል። ለ2015 የጎደለው በትር ተሰብስቦ በቤተ መቅደሱ ገብቶ ሌሊቱን ሙሉ ሲጸልይበት አደረ። ከዚያም ሲነጋ የእስራኤል ማህበር ሁሉ ተሰበሰቡ። በቤተ መቅደሱ ዙሪያ እያንዳንዳቸውን በትራቸውን እያነሳ ሲሰጥ ከይሁዳ ነገድ ወገን የሆነ ደግሞ ለእመቤታችን ለቅድስት ድንግል ማርያም በኋላ እንመጣበታለን በዘር ሐረግ ሲቆጠር የሚዘመዳት ቅዱስ ዮሴፍ ሚስቱ ሞታበት ስለነበረ እሱም በትሩን አምጥቶ ሰጥቶ ነበርና የዮሴፍ በትር ኦ ዮሴፍ እቀባ ለማርያም ፍህርትከ የሚል ተጽፎበት ተገኘ ይላል። ድንግል ማርያምን ለመውሰድ አትፍራ፣ እርሷን ጠብቃት የሚል ተጽፎበት ተገኘ። ይሄ አንድ ምልክት ነው። ሰው ሳይተክላት ውሃ ሳያጠጣት በትሩ ለምልማ አብባ አፍርታ ተገኝታለች። ይሄ አንድ ምልክት ነው። እስራኤል በአንድ ምልክት ብቻ አያምኑም ነበርና ነገር በሶስት ይጸናል እንዲሉ ይሄንን አንድ ምልክት። ሁለተኛ ምልክት ርግብ መጥታ በራሱ ላይ አልፋለች፣ በመንፈስ ቅዱስ ለመመረጡ
ምልክት ነው። ሶስተኛ ምልክት እጣ ቢጣጣሉ ድንግል ማርያም ደርሰዋለች። ስለዚህ ቅዱስ ዮሴፍ ከቤተ መቅደስ ድንግል ማርያምን ተረክቦ ሊያገለግላት፣ ሊጠብቃት፣ ሊላካት በሐዘኗ ጊዜ ሊያጸናናት፣ ሊያረጋጋት እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ተቀብሎ ወደ ቤቱ ወሰዳት ይላል ነገረ ማርያም። እንግዲህ በቤተ ዮሴፍ ሳለች እመቤታችን ቅድስት ድንግል ማርያም ዮሴፍን ትረዳው፣ ታገለግለው። ሚስቱ ሞታ ስለነበረ ሕፃናት ልጆች ከጌታችን ጋር ያደጉ ከጌታ ጋር በማደግ ወንድሞቹ የተባሉ በቅዱስ ወንጌል የተነገረላቸው የማቴዎስ ወንጌል ምዕራፍ 13 ላይ ያዕቆብ፣ ይሁዳ፣ ዮሳ የተባሉ ልጆች ነበሩት ቅዱስ ዮሴፍ። እነርሱን ትረዳቸው ነበር። ከዕለታት አንድ ቀን ማድጋዋን ነጥቃ ምንጭ ወርዳ ውሃ ቀድታ ስትመለስ ከእመቤታችን ጋር ብዙ ሴቶች ነበሩ። እነዚህ ሴቶች የጠማ ውሻ ውሃ ለመጠጣት ሲመጣ አይተው አካለቡት። ድንግል እመቤታችን ለዚያ ውሻ አዘነችለት። ምን አለበት እሱስ ፍጡር አይደለምን? ብታዝኑለት አለች። አንቺ ሲያውሽ አለባበስሽ፣ አነጋገርሽ የስራ ፈት ይመስላል። እኛ ግን በቤት ባሎቻችን ልጆቻችን ይጠብቁናል፣ ስራ ፈት አይደለንም አሏት። ድንግል ማርያም ከጀርባዋ ላይ እንስራዋን አውርዳ ደግሞ የወርቅ ጫማዋን አውልቃ ለዚያ ለተጠማ ውሻ ውሃ ሰጠችው። የተጠማ ውሻም ደም ራሱ ጥልፍ ጥልፍ እያደረገ ሲጠጣ ሴቶቹ እንዲህ አሉ። እንዲህ ያለ ደግነት በዚህ ዘመን ታይቶ አይታወቅም። ነቢያት ክርስቶስ ይወለዳል ይላሉ፣ ከአንቺ ሳይሆን አይቀርም አሏት። መንፈስ ቅዱስ በሳቅ በስላቅ ፋንታ ፊታቸውን ጸፍቶ አፋቸውን ከፍቶ ድንግል ማርያም የባህሪ አምላክ የኢየሱስ ክርስቶስ እናቱ እንደሆነች አናገራቸው። ከነኛ ሴቶች መካከል አንዷ ሴት አሁን ውሃውን አጎደልሽው፣ እንስራሽን ተሸክመሽ ለዚህ ውሻ ውሃ በመስጠት እንስራውን አጉደለሽው፣ እያንቦጫቦጭ ወደ ቤትሽ ልትመለሽ ነውን? አለቻት። እመቤታችን ቅድስት ድንግል ማርያም በትህትና ለዚህ መልስ ሰጠች። ውሃ የሚገኘው ከላይ ነው፣ ይህንን ውሻ ያጠጣ አምላክ ጎዶሎዬን ይመላዋል አለች። ይህንን ስትናገር በታምራት የጎደለው እንስራ ተመልቶላታል ይላል። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ምእመናን፣ ዛሬ በግብራችን ውሻውን ለምንመስል ለእኛ ለእያንዳንዳችን የድንግል ማርያም አማላጅነት ያስፈልገናል። የልጇን የቸርነት ውሃ በምልጃዋ ጫማ ቀርታ እንድታጠጣን ደጅ ልንጸናት ያስፈልጋል። ለዚያ ለተጠማ ውሻ የእመቤታችን የቅድስት ድንግል ማርያም ርኅራኄ፣ የእመቤታችን የቅድስት ድንግል ማርያም ደግነት፣ የእመቤታችን የቅድስት ድንግል ማርያም ፍቅር እንዲህ ከተገለጠ በልጇ ላመን ለእኛ በአርባ ቀን በሰማንያ ቀን ጥምቀት ላለን እርሱ ክርስቶስ ተብሎ እኛን ክርስቲያን ላሰኘን ለእኛ የልጇን ቅዱስ ሥጋውንና ክቡር ደሙን ለምንቀበል ለእኛ ምን ያህል ታደርግልን ይሆን? በነፍስ በስጋ በውስጥ በአፍአ የሚያስፈልገንን ነገር በመርዳት በአማላጅነት የታወቀች ናት። ስለዚህ ምንም ግብራችን ውሻውን ቢያስመስለን ለእግዚአብሔር የተመቸ ሕይወት ባይኖረንም እንኳ ቅሉ ሰአሊ ለነ ቅድስት ብለን ደጅ ከመጽናት እመቤታችንን አማላጅ ከማድረግ ወደኋላ እንዳንል አጥብቀን በዚህ የቅድስና ሕይወት አባቶቻችንን ቅዱሳን አበው እናቶቻችንን መስለን ሰአሊ ለነ ቅድስት ማለት እንዳናስታጉል ደጅ እንድንጸና ያስፈልጋል። ከዚህ አያይዞ መልአኩ ድምፅ አሰማት፣ ትጸንሲ አላት። እመቤታችን ቅድስት ድንግል ማርያም ከፊት ከኋላ ከግራ ከቀኝ ተመለከተች። የምታየው ነገር አልነበረም፣ የሰማችው ድምፅ ብቻ ነው። ከዚያ ከቤተ ዮሴፍ ደርሳ ደግሞ አሁንም ማድጋዋን ስታወርድ መልአኩ ድምፅ አሰማት፣ ትጸንሲ አላት ይላል። ያን ጊዜ እመቤታችን ቅድስት ድንግል ማርያም ይሄ ነገር ደጋገመኝ፣ መልካም በጎ ከሆነ በጎ ነገር ሊሰሙ የሚገባው ቤተ መቅደስ ነው። ስለዚህ ቤተ መቅደስም ይምጣ ለስማው ብላ ከደናግለ እስራኤል የተካፈለችውን ሐሩንና ወርቁን ይዛ የወርቅ ዘመንበሯን ዘርግታ ምንጣፏን አንጥፋ በዚያ ተቀምጣ ሐሩን ከወርቅ ጋር እያስማማች ስትፈትል ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ቅዱስ ገብርኤል ተገልጦ የምስራች ነገራት። እንግዲህ ለመግቢያ ያክል ይህንን ከሰማን በቅዱስ ወንጌል የእመቤታችን የቅድስት ድንግል ማርያም ክብር፣ ንጽህና፣ ቅድስና፣ ዘላለማዊ ድንግልና በሰው አንደበት የተመሰከረ ያይደለ በሰማያዊ መልአክ በቅዱስ ገብርኤል አንደበት መመስከሩን ቅዱስ ወንጌል ይነግረናል። የመልአኩን ብስራት ለትምህርታችን በሐዲስ ኪዳን ለትምህርታችን መጀመሪያ አድርገን
እንመለከታለን። እግዚአብሔር ይፈቅድ ብንኖር በሚቀጥለው ሳምንት ከዚህ ካቆምንበት እንቀጥላለን። እግዚአብሔር አምላክ የሳምንት ሰው ይበለን። ይቆየን።